ዲስና ወቅታዊ ባንክ በመስራታ ላይ የቤት ባለቤትና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልሞኖ እንዳይቀር የሚያገዛለኝ ታይ እየመጣ ነው ኦቪድ ቤቶት ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስራ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ መግዛት የሚቻለው ከ200 ጀምሮ ነው የአክሲዮኑ 25 በቅድሚያ ይከፈላል ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 09041511 ዲደውሉ ወይም ዩ ኦቪድ ቤቶች ባንክ ኮም ላይ ያገኛሉ ህልሞን ይኑሩ ሀብት ይፍጠሩ ኦቪድ ቤቶች ባንክ አክሲዮን ማዕበር በምስራታ ላይ ይህ ከዓለምነህ እንስማ ፕሮግራማችን ነው ከዓለምነህ እንስማ ዩክሬን እንደምንውላ እንደምንሰነበተች ቪላዲሚር ፑቲን ድል እየቀናቸው ነው ወደ ዩክሬን ሁለተኛ ከተማ እየገሰገሱ ነው ያሉት በነገ ሁለት ቪላዲሚር ፑቲን ቻይናን ይጎበኛሉ ይህ በተደጋጋሚ ቻይናን መጎብኘት አሜሪካንን ያስቆጣት ይመስላል አሜሪካም ሰሞኑን እያደረገች ያለችው ነገር በቻይናና በአሜሪካ መካከል ያለውን ውዝግብ ከፍ እያደረገው ነው አለም በእነዚህ ነጥቦች ላይ ብንወያይ ምን ይመስላል ትክክል ነው እንግዲህ የቪላዲሚር ፑቲን የቻይና ጉብኝት መንጊዜ ማበት ዜና ነው ስለዚህ ለሁለተኛ ጊዜ መሄዳቸው ነውሁን ባለፈው የቻይና የምድር ሰቅ የመሰረተ ልማት ዝርጋታ ፕሮግራም አላት ቤልት ምናምን የምት ነው በሱ አስረኛ ዓመት ላይም እዛ ነበሩ የቻይና እንቁ የክብር እንግዳ ነበሩ እና የተሞናሙ ነው ጉብኝት ነበር ያ እንደ አለም በጣም ይቀርታ ጣልቃ በመግባቴ እንደ በአሁኑ ውስጥ ሲሄዱ የአተጃጀቡ ሁኔታ እንዴት ነበር ምክንያቱም ተፈላጊ ሰው በመሆናቸው ድንገት የሆነ ነገር ሊገጥማቸው ይችላል ስለዚህ እንዶ አጀቡ ምናምን የተለየ ነገር ነበር ነገር የሚሉት ሁለተኛ ወደ ቻይና ሲሄዱ እንዶ ከቤት ወደ ቤት ነው ያለው ነገር አልቆን የሚጠብቃቸው መሀል ላይ እዛ እስኪገቡ ቢያሰጋቸው ነገር ያለ አይመስለኝም አላቅም አንድ ጊዜ ግን ታስታውስ እንደሆነ ወደ መካከለኛው ምስራቅ ወደ የተባበሩት አረብ ምሬቶች እና ሳውዲ አረቢያ በመጡ ጊዜ በአራት የጦር ጀቶች ታጀቡን ይወጡ ከሞስኮ እዛ ሲሄዱም ሲመለሱ ያን ማድረግ ያስፈልጓቸው ሊሆን ይችላል ምክንያቱም አላቅ እዚህ ግን የሚሄዱት በእውነት ወንድሜ ጓዴ ነው የሚሏቸው ሚስተር ሺጂፒንግን ቪላዲሚር ፑቲን የሚጠሯቸው ወንድሜ ጓዴ ወይም ባልንጀሬ ነው የሚሏቸው ማይ ዲር ፍሬንድ የሚባባሉት እና ይሄ ስጋት የለም ይሄ ስጋት አለመኖሩ ሌላው ማሳያ የሀገሪቱን ዋና ዋና ሰዎች ሁሉ ጥርግ አድርጎ ይዘው ነው የሚሉት ይሄም ሀያ አምስት ዓመት ባቀኑት የሞስኮ የብረት ጡጫ አገዛዝ ላይ ምንም የሚያሰጋቸው ነገር እንደሌለ ማሳያውም ገርቷ እንዲህ አይነት ግዙፍ ሀገር ስትመራ እና የተወሳሰበ የሀይል ተቋማት ያሉበት የተለያዩ ሴኩሪቲ ኃይሎች አርሚው ኬጂቢ ከውስጥ ከውጭ እንደዚህ ባለበት አገር ውስጥ ብዙ ጊዜ እንደ ውድግ ብለህ አትሄድም እዚህ ዚ ዝጉ እዛዛ ምትለው ነገር አለ አሁን ከብላድሚር ፑቲን ጋር አዲስ የሾሟቸው መከላከያ ሚኒስትሩ ተሰናባቸው ሰርጌ የምክር ቤት የብሔራዊ ደህንነቱ ምክር ቤት ሊቀመን አድርጓቸዋል። አርጓቸዋል ላቭሮቭ ውጭ ጉዳይ ሚኒስትሩ ሌሎችም ቁልፍ የሀገሪቱ የዲፕሎማሲ ምናምን ሰዎች በሙሉ አውሮፕላን ሞርተው ነው የሚሉት። እና ይሄ ምን ያሳያል የመጀመሪያ ቋንቋው እኚህ ሰውዬ ጦርነት ላይ ሉ ናቸው እና ጦርነቱ ያለበትን ደረጃ ታቃም እያንዳንዱ የኔቶ የአውሮፓ አባል የሆነት ሁሉ እንደዚህ ያሉበት ሰዓት ነው የነገር እንዴት ነው እንዴት እየሆነ ነው ምንድን ነው አድረግ አለብን የሚል እንትን ላይ ዘለን እንግባ እዚህ ነገር ላይ እንዳያበጦ ይፈንዳ የሚሉበት ሰዓት ነው አለ ሰውየ በጠቅላላ በምናቀው አንድ ሺ ኪሎ ሜትር ግንባር ብቻ አደለም አሁን እያጠቁ በዚህ ደግሞ በከርኪብ በአዲስ ግንባር ከፍተዋል በኛ ቆጣ 2014 ጦርነቱ ከተጀመረ ሁለት ወር በኋላ ላይ ትልቅ ድል ያስመዘገበችው ዩክሬን እዚህ ውስጥ ነበር ከርኪቭ ላይ ነበር ራሽያ ጦርነቱ ስጀምር እኮ ከርኪቭ ገብታለች ብዙ ቦታ ይዛ ነበር ከርኪቭ ውስጥ ጦርነቱን ያ ማለት ነው ድንበሯ ነው ድንበር ሰኞች ናቸው ራስ የዩክሬን እኮ በመልሶ ማጥቃት ራሺያን ከግዛቷ ልታባር ትችላለች የሚል እምነት ያድሮባቸው መራዋያን ያንን ሁሉ ብር ያንን ሁሉ የጦር መሳ ያንን ሁሉ ምክንያት አንዱ ኮይ ነው ከርኪ ላይ እ ፕራክቲካ ራሲያ ተሰኒፋ ባልጠበቀችው ታንኮቿን አዝረክርካ ፕሮባብሊ ሬሳ ሳትሸክፍ ቦታ ልች ጣጥላ አሁን መልሳ ገብታለች ይህንንነት ስናወራ ነው ዘጠኝ ከተማ ነው ከተማ እየተዋጋጭ ከተወሰነ እርምጃ በኋላ እንትኑ ማ ዋና ሁለተኛ ከተማ ከርኪብ የከርኪብ ግዛት ዋና ከተማ ከርኪብ ነው የሚባለው እሱ በጣም ትልቅ ኢንዱስትሪያል የኢንዱስትሪ የጦር መሳሪያ ማምረቻ ሴንተር የነበረ ነው የዩክሬን በጣም የዳበረ ኢኮኖሚ ያለው የመድፍና የዚህ ከሰማይ ምት ጥለ አንድ ቦምብ አለተከኒኩሌር መለስ ልትለው ትችላለ እንደዚህ የአንድ ኪሎ ኪሎሜትር የሳተገመ ረአፍ የሚከፍት ማለት ነው በዛ ሬድ ዙሪያ ምንም ነገር የማያስቀር ሽክ ሚያደረግ እና ምንድነ የምትሆነው ስለዚህ ይሄንን አድርጓልሁ እንዲህ አይነት የተፋፋመ ውጊ አድርገው ያሉ ሰው ጦርነቱ እያለው ምንም ስጋ ብድግ ብለው ይህን ሉ ሰው ይዘው ወደ ቻይና ለጉብኝት ሲመጡጎጃትንሽ አሁን ይሄ ሁሉ ባለስልጣን በአንድ አውሮፕላን ተሳፍሮ ሲሄድ ጠላቶቻቸውን ሆነ ስ አስበው እንዴት ሊጎመጁ እንደሚችሉ አይ እንዲህ አይነት ስታት አይሰራም

ዝም ብሎ እንደ ጆፍያ ቢበር አትመታ ያ ማለት ራሽያ ላይ ጦርነት ከፍታል ማለት ጦርነት ከፍታል ማለት ነው ሆመር ያ ሀገር ገብቷል አሁን ለምሳሌ ባለፈው ጆ ባይደን ሲጎበኙ ነበር ምንድነው ዩክሬን ሲጎበኙ ሩሲያ ማታስብ መሰለ ወታደሩ ሊወርቡር ይፈልግ ይሆናል ወታደር ፊልድ ላይ ያለ ሌላ ነገር ሊያስብ ይችላል ነገር ግን የክሬምሊን ሰው የሆነ ሁሉ በዚህ በኩል እንዳትተኩስ ወደዚ አቅጣጫ ማለቱ አይቀርም ገብተዋል ጆብ ሀይድ ላይ አተኩስም አንደኛን ጨርቅህን የጣል ክብድ ካልሆን ከፈስጠጋር ነው አሜሪካ አታመነታም አታሰላም አትደምርም አትቀንስም ፕሬዚደንቱ አንገላል የማንም ሀገር ጉዳይ ጉዳዩ አደለም ከዛ በኋላ እዚህ ያለ እና ኢሳያስ መኩሪ ሞት ይችላሉ ብላ እንድታስረዱ እንደዚህ ያለ ጨዋታ የለም ፑቲንን አስነካ በነገራችን ላይ በነገራችን ላይ ኡነታቹ ልኮ ነው ራሳቸው ማን ነው ሜድቬዴ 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 ልኮ ነው ውሸት መስሎ ነው አሁን ለምሳሌ ያለም ይሄ የዓለም የፍርድ ቤት ምንድነው ኢንተርናሽናል ኮርት ኦፍ ጀስቲስ ሚባላል ዘሄግ ላይ ያለ እና ተይዘይምጡልኝ ብሏል ቪላዲሚር ፑቲንን ተይዘንቱ ብሏል ማዘጃ ቆርጧል ስለዚህ አባላ ሀገር የሆናችሁ የዚህ ፈራሚዎች ሰውየውን ስታገኙት የያዙት ነው የሚለው ሶ ምን ማለት ነው ከዚህ በፊት አንዳንድ ቀርኳኖርማል ሆና አለበ ዝም ብላያ የወረቀት ስራ ካሉነመስተቀር ከዚህ በፊት እንትና ሲገባ አስታውሳለሁ ሚሎሶቪች የሰርቢያው እንደዚች እጁን አስረውት እደዚ ሄሊኮፕተር ላይስቀምጠ ነው ያሰዱት ያን ያደረገችው አሜሪካ ት እሱን ጊዜና ታሪክ ይፍታ ዩጎዝላቪያን በዩጎዝላቪያ መበታትን ሂደት ውስጥ እኛ ገብትን ውስጡ ያለውን ስንክሳር በዜና ከምንሰማው በላይና ባሻገር ሊሆን ይችላል ያኔ በቦምብ ነው የቀጠቀጡት እንት እና ያቻ ጋር ያው አምሳ ትንንሽ ሆናለች በዛን ጊዜ ሚሎሶቪችን እጁን አስረው ወሰዱት ኦሬዲ የሞተች ዩጎዝላቪያ ለመከፋፈል ስትወስን ሞታለች አለች ገብተዋል ምንጊዜም ጥቅም የሚመስል ነገር አለ ክሮሽያ ለምናምን ሊሰማቸው የሚችል ወጣልን የሚሉ ፀሀይ ሊኖር ይችላል ነገር ግን እንደ ዩጎዝላቪያን ሁሉም ትቢያ እና ያ ሰው ታስሮ የእነሱ እስር ቤት የዚህ ዓለም ፍርድ ቤት የምትለው አንድ በአንድ ነው እስር ቤቱ አንድ በሜትር በሜትር አንድ ሰው አንድ ካሬ ነው አንድ ካሬ ማለት ነው እሱ ነው እሱ እዛ ውስጥ ኮደኮድ ሰውየው በምን ዘዴ ተጠቅሞ እንደሆነ አላቅም ራሱን ያጠፋው ታስታው እንደሆን ደግሞ የላይቤሪያው ማን ነው ሌላ ላይቤሪያ ሰውዬ ነበር ፕሬዚደንት ማን ነበር ስሙ ሳሚኤል ነው እዛው ጆሮውን እየቆረጡ ምን እያደረጉ በባርባሪያን ዘመን እንደዚ ለአፍሪካ እንደ ሁላችንም መጨረሻችንን ነው ግዛ በጆሮን እየቆረጡ ማለት በቪዲዮ ቀርጸው እንደዚህ አይነት ሰዎች ወደ ስልጣን ይመጣሉ እንደዚህ አይነት ሰዎች ቀጣዩን ስልጣን ይዙ ናቸው እንዲሁ እንደ አፍሪካ ምንም የሚሰማ ነገር የለም አንድም ራሱን ያከበረ የጎረቤት ሀገር እነዚህ አናት ላይ ተኩስ መክፈት ነበረበት። እንደዛ ጥቅ በጣም በሚዘገንን ሁኔታ ፍጻሜ ያገኘ ሰው ነው ድዋ አይደለም ማን አለ አንድ ስሙን ረሳውት እሱን ናይጄሪያ ነበር ስመምነት ተርጉ ያስገቡት በኋላ ከናይጄሪያ ወሰዱት ከናይጄሪያ ብቻ ያዙት ብናሱን በጭነው እዛ አለመስለኝ እሱ ራሱን አልገድልም በነገራችን ላይ ራስን ለማጥፋት እኮ እንደ ሰው ሀፍረት ያለ ሰው መሆን አለብ ክብር ያለ ሰው መሆን አለብ የሚነካ ክብር ያለ ከጠላት ሁሉ ክብር የሌለው ሰው ነው መጥፎ አታጠቀው በጣም ሼምለስ የሆነ ጠላትን አታጠቃውም ሞራል አይገዛውም ምን ነገር አይገዛውም እና ከባድ ጠላት ስለዚህ በዚህ ደረጃ ቪላዲሚር ፑቲንን ይዛቹን ጥልም ብሎ ጽፏል የሆኑ ዳኞች ጽፏል እና ሜድቬዴቭ እንደነ ያለው እጃቹን እሱ ተከሻላ ያሳረፋችሁ አለ የትኛውም ያለም ክፍል በኒኩሌር ነው ማረብ ብቻ ብሏል ሜድቬዴቭ አሁን የሚገርም ነገር ነው እኔ ለዚህ ነው ነው የተለየ ምክንያት ከሌለ በስተቀር ለኔ እውነት ነው ስለዚህ እንዲህ አይነት ነገር አይሰራም። ሁለተኛ አንዳቸው ደቡብ አፍሪካ ላይሄዱ ነበረ ማናቸው ፑቲን ብችም አሜሪካ አሜሪካ ብችም አሜሪካ ፈራሚ አይደለችም ደቡብ አፍሪካ አሜሪካ ፈራሚ አይደለችም ጭራሽ የዓለም ፍርድ ቤት ምናምን አባል አደለች ፈራሚ አይደለችም ግን አስፈጻሚ ነገር ግን ቪላዲሚር ፑቲን ላይ ይሄ ሲወጣ ደቡብ አፍሪካ እንድትጂው አለቻት ደቡብ አፍሪካ ነው ብለን እንትኑ ባያዘን ያለብሽ ግን ማክበር አለብሽ አራሽ አሁን ለምን ነው ደቡብ አፍሪካ የምትናገደው ትልቁ ገበያ ያላት ካውሮፓያ ነው ካውሮፓ ከአሜሪካ ጋር ስለዚህ ጫና አደረጉባት ይሄ ማታደርጊ ከሆነ ወይ ወይ ያለው እና ያው ማለት ያ ደግሞ ትልቅ ኢኮኖሚያዊ ጉዳት ሊያመጣባት የሚችል ስለዚህ ብታምንም ባታምንም ደቡብ አፍሪካ ተጨነቀች እንደውም አንድ ባለስልጣን ልካ እንደ ሀይም ጡባኮትን የሚል መልእክት እንዳስተላለፈች ነው የሚታወቀው እና በዛ ምክንያት ቪላዲሚር ፑቲን ሳይዱ ቀሩ ማለት ነው ደቡብ አፍሪካ ለደቡብ አፍሪካ ጥቅም በማሰብ ማለት ነው ገብተዋል እንዲሁን ቢሄዱ ነው ምነግረ እኔ ፑቲን ትከሻ ላይ እጁን ለማሳረፍ የሚፈልግ የሚደፈር አይኖርም ባይነ በዛው ፍጥነት ይጠፋል አዎ ም አገርና ህዝብ አንድ ሲሆን ለዛ ነው እኔም ትምራሽ የሆ ምን ይሁን በቃ የሰውዬ ፖለቲካ አመለካከቱ ግራ ወይ ምንድዚ ወይም ለው ግን በራሻነታችን አንድ መሆን አለበት ግብቶ በራሽያ ጥቅም በሀገራችን በኩልነታችን በማህበራዊ ህይወታችን በእንደዚህ ያለው ነገር እስከተበቀ ድረስ መሬ ነው በሰድቦም ምንም ምን ይሄን ልሆን የሚችለው እንጂ ሌላ ሰው እጁን ሲያሳርፍ እኔ ላይ ያረፈር የሚሆነው ስለዚህ ከባድ ነገር ነው እና አሁን ስጋት አውጣ ነው ከዚህ ወደ ቤጂንግ ሲበሩ አሜሪካ ሌላም ነገር አላት ኦሳማ ቢለደን እኳ አልመታቸው ኦሳማ ቢለደን እኮ ከሱዳን ተባሮ ወደ አፍጋኒስታን ሲሄድ ልጆቹ ሚስቶቹ ሁሉ ነው ማለት ነው ሲሄድ የአሜሪካ ባህላል እንምታው እንዲህ ብሎ ጠይቋል ዋይታሱ ያኔ ቢል ክሊንተን ነበሩ ምን ብለን ነው የትኛው አሜሪካ ፍርድ ቤት በሰውዮ ላይ ተይዞ ይምጣው ፈረደ መች ጉዳይ ላይ ተከፈተ ፋይል ይታለ በፍርድ ደረጃ ወንበዴዎች ያለው ክሬዲት ለአሜሪካ ልትሰጣት ይገባል እንጂኮ ያንን አውሮፕላን መጣው የለም ምናምን የለም ያለም ታሪክ ሊለው ነበር ስለዚህ ይሄንን ነጥቦች እና ምን ለማለት ነው ስጋት ካለ እንዳታስበ እኔና መሰሎች አንስተናል አንስበ እና እኚህ ፑቲን የዚህ ሀገር ትልቁ የኒክሌር ጎተራ ያላቸው ተዋጅ ላይ ያላቸው አለም አሁን እንግዲህ ፑቲን ለሁለተኛ ጊዜ ነው የሄዱት እና በዚህ ሰዓት አሁን እዚህ አንገብጋቢ የሆነ ጦርነት አለ በዚህ የጦርነት ሰዓት ብድግ ብለው ወደ ቻይና ሲሄዱ ምንድነው አላማ እና ግባቸው ለ ተያስባለ አላማ ጦርነቱን ማሸነፍ ነው ቻይናም በዩክሬን ጦርነት ራሽያ አለመሸነፍ አለባት ብላ ነው የምታምነው ይሄ ጦርነት ይሄ ጦርነት በጣም ተያያዥ ነው አንዳንዴ ዝም ብሎ በአደባባይ አይሉትም እነዚህ ሁለት ትልልቅ ሀገሮች ምን የሚሉት ስምምነት ነው ዳሪክ ላይ እንዲህ ብድር ይባለው ብድር የሚሉት ስምምነት ይፈራለሙት ሊሚት የሚለው ላይ የሚገባ ነገር የለም ገደብ ገደቤለሽ ነው እኮ ስለዚህ አብሮ መዋጋት አንዱ ነው ገደቤለሽ ካለ ምን ማለት ነው በሁለቱ ሀገሮ መካከል ያለው ግንኙነት በሳይንስ በኢኮኖሚ በጦርነት ግን እነሱ ወታደራዊ ብለዋል አስቀምጡትም ግን ገደብ የለሽ ስምምነት ብለው ብዙ ነጥቦችን አስቀምጦ ተፈራርመዋል እነዚህ ሁለት ሀገሮች የዩክሬን ጦርነት ቻይና የምታየው ቪላዲሚር ፑቲን ዩክሬን ውስጥ የሚያደርጉት ጦርነት ትክክለኛ ጦርነት አድርጋ ነው የምታየው ቻይና የሁለቱም ሀገር መከበር አለበት ብላ ብትልም ምክንያቱም በዛ በኩል ነው የምትመለከተው ራሽያ ያደረገችው ነገር ልክ አይደለም ብዬ ለማለት የሰው ሀገር ወረረች ብዬ ለማለት እናንተ እዛ ምን ታደርጋላችሁ መጀመሪያ የሚል ጥያቄ ነው ቻይና ያለት ማን እናንተ አሜሪካ ዩክሬን ውስጥ ምንድነሽ ወይም ኔቶ ዩክሬን ውስጥ ምንድን ነው ዩክሬንንና ጆርጂያን የኔቶ አባል ልታደርግ ያስፈለገበት ምክንያት ምንድን ነው ወይም ራሷ ማን ነው ራሷ የሩሲያን አሁን በተጨባጭ በምናየው ደረጃ ማለት ነው እንዲም ከዚህ ጦርነት መጀመር በፊት ቢያንስ በዚህ በጀርባዋ አንድ ሺ ኪሎ ሜትር የምትጋራት ፊንላንድ ገለልተኛ ሀገር ነበረች አሁን እኮ ቤዚካሊ ራሽያ ወጥ ምድስትናት በዙሪያ በሙሉ በሳት ነው የተከበበችው በሙሉ የኔቶ አባል አድርገውታል እነዚህ የፈረደባቸውን ኤስቶኒያ፣ ላቲቢያ አንድ አልተለጠፋኝ እነሱ ሶስቱን ጨመረ ማለት ነው እንዳለ ራሽያ በኔቶ ስተከባን ያለችዋል ስለዚህ ለሩሲያ የህልና ጉዳይ አሁን ጆርጂያ ነች በዛ በኩል ያለው በዚህ በኩል ያላት መተናፈሻ ዩክሬን ናት ግብቷ አሁን ዩክሬን የኔቶ አባል ሆነች ማለት ምን ማለት ነው ገብቷል አሁን ጨዋታ ምንድነው የኃይል ጨዋታ ስታይ ነው የፈለገ ነገር ይሁን ግን ሩሲያን እንደ ሀይል ሪኮግናይዝ የምናደርግበት ቦታ ያለ ይ ቻይና አገብቷል ይሄ ማለት ካልሆነ ምን ማለት ሊሆን ነው ይሄንን ባትል ቻይና አሜሪካ ምንድ ነው የምትለውን ታየዋለ በነገራችን ላይ የገባው ሰው ካለ ስልክ ቁጥርን ስጥና እኔ በሆነ ስራ አሜሪካ አሜሪካ ቻይና እና ታይዋን በተመለከተ ያላትን ፖሊሲ ይሄ ነው እንደዚህ ነው ብሎ የገባው እና ሲናገርም ሌሎች ሰዎች ሰምተው አሃ እንዲህ ብለው እንዲገባ ማድረግ ይችላሉ የሚል ሰው ካለ ነው ምነግር ቁጥር ስጥና ስቱዲያችን ት ያለው ሞ እዛ መቶ ተደዋብሎ ቆንጆ በዚህ ላይ ኢንተርቪ ቢሰጥህ እኔ በጣም ፍላጎታ እውነቱን ለመናገር እኔ አይገባኝ ግን የገባኝን ነው ያሉ አሜሪካም የቻይናን አንድነት ትደግፋል የቻይና ሉዓላዊ አንድነት ትደግፋለች ቻይና እና ታይዋን ታይዋን የቻይና ናት ይህን ታምናለች አሜሪካ ኖ እሱ ላይ ነው ማይገባኝ አሜሪካ የቻይናን የግዛት አንድነት ትደግፋለች ቻይና ማለት ደግሞ ሜንላንድ ቻይና ፕሮፐር ቻይና ፕላስ ታይዋን ነው አለ ሁለቱ ጋር ሲመጣ አሜሪካ ታይዋን ያችኛ ታይዋን ራሷ ፍቅዳ የምትሆነውን ነገር ትሆን እንጂ የግዛት አንድነት ለማስከበር ወደ ታይዋን መዝመታችን አችልም ጉልበት ትላለች አባበር ገብቷ በሌላ በኩል ደግሞ በሰላማዊ መንገድ በኢኮኖሚ ግንኙነት በመሳሰለው በመልካም ማህበራዊ ግንኙነቶች አማካኝነት አስገባለሁ ብላ ደግሞ ቻይና ስትንቀሳቀስ አሜሪካ ለታይዋን ድንገት ከቻይና ጦርነት ቢመጣበት ለመቋቋም የሚያስችላት ያትምትለውን መሳሪያ ትሰጣለች ምንም ቢሆን ማለት ነው አክቸዋል ነው ግንኙነታቸው ስለዚህ አሁን ቻይናን ሆነ ስታስብ እነዚህ ኮሚኒስቶቹ ማለት ነው የቻይና ኮሚኒስቶች የሁለት ቻይናዎች ነው ከነሱ በፊት የነበረውን ስርዓት አባረው የቻይናን ስርዓት አባረው ቻይናውያን ናቸው እነዛኞቹ አባረው መተው የቤጂንግ ማን የቻይናን ስልጣን ሙሉ በሙሉ ቻይናን ሜንላንድ ሲቆጣጠሩ ስልጣን ላይ የነበሩት ጓዛቸውን ጠቅልለው የያዙት ጦርነት ችለው ገንዘብ ጭነው አፋሻ ጎንባሾቻቸውን ችለው የሚዘርፉትን ያሱን ይዘው ታይዋን ላይ መተው ደንስላ መንግስታቸውን እዛ አደረጉ ማለት ነው የመንግስታቸው እዛ ላይ አድርገው ጭራሽ አላማቸው ምንነበረ ተዋቅቶ ከሜንላንድ ኮሚኒስቶቹ ጋር ተዋቅቶ እንዳለ ቻይናን አንድ ማድረግ ነው የነበረው ያ ሳይቻጠር በሂደት እዚህ ላይ ደረሱ አሁን ቻይና እንዴት አድርጋ ታይዋንን የቻይና አካል ታድርግ ስትል የአሜሪካ አቋም ታይዋን ላይ ምንድን ነው የሚለው መመለስ አለብን። ስለዚህ አሜሪካ የምትለው ታይዋንን ላይ ምንም ማድረግ በወዳጅነት በዚህ ኒድ ሲባል አሊያንሶች ፈጥራለች ሚሊተሪ አሊያንሶች ፈጥራለች ስለዚህ አሁን ፋይናሊ ቻይናዎቹ አንድ ፖሊሲ አውጥቷል ሁለት አካሄዳለን ከሁለት በአንዱ ቻይና የግዛት አንድነቷን ታስከብራለች ሉዋላዊነቷን ታስከብራለች ታይዋን ለቻይና ምንድነች የሉዋላዊነት ጥያቄ ነው የግዛት አንድነት ጥያቄ ነው ስለዚህ እንግዲህ ምንድነው በእኛ ተረት አለ ምናምን በለው በለው እንትን ከአላማሮ ምናምን በለው የሚል ነገር አለ ሆነ ምከረው ምከረው ነው በዚህ መንገድ ሄድና ካልሆነ ያው ወታደራዊ መንገድ ወስዳለው ስትወስድ ለዚህ ግልጽ ምላሽ አላት አሜሪካ አይቻልም ወታደራዊ መንገድ ወስድ ከሆነማ ጋር ትዋቂ ይሄ ነው ቻይና ከአሜሪካ ጋር ያለ ግንኙነት ዋንኛ ወይም ያለ ግንኙነት ይሄ ነው ከእሷ አፍንጫ ስር በውቅያኖስ ላይ መቶ ሀያ መናምን ኪሎ ሜትር ላይ የምትገኘውን የእሷን ግዛት ቻይና ይሄን ያህል በኢኮኖሚ አብጣ በወታደራዊ ጡንቻ ፈርጥማ አልቻለችም ያንን ነው እዛ አፍንጫው አስር መታ አልቻለችም በመልክቷል ትቀንዳለ እንዴ ምልህ አንተ ትላልፈኩ ያን ሁሉ አሁን ያለችው ቻይና የዛሬ 50 አመት ከነበረችበት አራ አመት ከነበረችበት አንጣር ስናንጣጥር ማንንም ማያቃትም ያውና ቻይና አመት በፊት የነበረችው ቻይና ምንም አይመሳሰል ደውታ ይሄን ሁሉ ሆና ነው ምነገር ቻይና እንዴት በድሮ ልብስ ይሄን የሚያል ሰውነት ጋዜጠኛ ታቋላ

ገብተዋል እንደዚህ እያለቻል ያለችው ምክንያት አላት ደንግጥ አለች ምክንያቱም ሱፐር ቻሌንጅ የመጣባት ከቻይና ነው በእሷ መጠን ገንዘብ የምታመነጭ ንግዱ አይደራ በሳይንሱም በምኑም በምኑም እኩል የምትፈበርግ የምትፍለከለቅ እን ሁነኛ ሁነኛ ደመኛ የፈጠረባት አሁን ገብተዋል ስለዚህ ድንጋጤ አለ ለዚህ ነው ቻይና ብዙ ስትናገር ኮንቴን ልታደረገ ኮንቴን የሚል ቀላል እንደዚህ አርጋ ለመያዝ ነው የምትፈልገው የኔን እድገት አርጋ ለመያዝ ነው የምትፈልገው ግብቷ ቻይና ደግሞ ምንድነው ያንን ቡትኮ ነው ቡትቶ ከላላ ቀዳዳ አዲህ አድርጋ መሳፈፍ ነው እና ታሪክ እንደፈቀደላትም ልፍ ማለት ነው አሜሪካንን አትፈቅድም ላትፈቅድ አሜሪካ በጣም በዚህ ቃሌ ይንስጣል ይሄ ነው ስለዚህ አሁን ቻይናን የሚያከናገረ ሆነ የአስራ 1 ት የ 16 ትሪሊዮን አመታዊ ኢኮኖሚ ትሪሊዮን ዶላር ኢኮኖሚ ይል ውስጥ ለውስጥ እንደሁም የሚባለው ቻይና ለጦር መሳሪያ ያላት በጀት ከአሜሪካ አንስቡ የሚባለው በይፋ ሳሆን በውስጥ ለውስጥ ምታደርጉማት ነገር ብያ ሁሉ አቅም ይዛሃል ሌላ ነገር ከመጀመር በፊት በኢንዶ ፓሲፊክ የተንሰራፋ ኃይል ማንም የማይጓጉጥ ደናደሩ ተብለ የምትከበር ሀገር ለመሆን ቻይና መጀመሪያ እዛ ቻ ፍንጭ ያለችው ግን የራሷ የሆነች መሬት አድርጋ ቻይናን ማዋሃድ አለባት ይሄን አሜሪካ በሁለቱም መንገድ ለእኔ እንደሚገባኝ የሚያብራራ ነሶ እስኪመጣ ነው እኔ እንደሚገባኝ አሜሪካ ታይዋን ላይ ያላት ፖሊሲ በተራ በተራ ቋንቋ ይተርጉም የሚባል በዚህም ሆነ በዚያ መንገድ ታይዋንን ማግኘት አይቻልም። ታይዋንን ያገኘሽ ጊዜ የኔ መውደቅም ነው የሚል ያነት አመለካከት ያለው ነገር ነው ያላት ተራ በተራ የመምታት ሊሆን ይችላል ታይዋንን ያሽ ጊዜ ወይም እኔ ታይዋንን እንድትዥ የሚያስችል ሁኔታ ሲፈጠር ዝም ብያየው አጋጣሚ ካለ ከዛ በኋላ እኔም ለማገገም ዝግጁ አይደለሁም ወደ አንዳች የታሪክ ጥላ አንድ የታሪክ ዋርካ ተደግፌ እንዳለፉት ገናን ሀገሮች ቁስሜን እያላስኩ መኖሮቻ ነው እንጂ ከዛ በኋላ ይሄ አለም ላይ ጅራፍ የምታጡ አሜሪካ የለች ማለት ስለዚህ ይሄ አይቻል በአጭሩ ኔም እንደሚገባኝ ታይዋንን ቻይና በቁሜ ያለው አታገኝም የሚል አቋም ነው የአሜሪካ በምንም ቋንቋ ቢቀመጥ ትርጉም አይሰጥም ልብተዋል ለምን በ ሌላው አስገራሚ ነገር ምንድን ነው በለ እኔ አሁን ለምሳሌ አሜሪካ ምድነው የታይዋን ህዝብ ይወስን የራሱን እድል የታይዋን ህዝብ ይወስን እሱን አምናለሁ በላበትል እንኳ አትሊስት በፍጥጫ ደረጃ ቢሆን አንድ የሆነ ነገር አምናለሁ ምክንያቱም በሌላ ነጋገር ማዲ የተዋንን በቃኛ ታይዋናውያን እስካሁን ስለዚህ ታይዋናውያን ሆነን መቀጠል ምፈልገው ብሎ ድምፀ ውሳኔ ካደረገ በቃ ያኔ ነፃነቱን ይቀበላል ይሱንም አይ የለም ከታይና ጋር እንውሃድ ካለ ደግሞ ያን ውሳኔ ያከብራል ቢል ስቲል ይገባኛል አሜሪካ እንደዚህ አትልም ምን ማለት ነው አሜሪካ ይሄንን ስል ለታይዋን የሀገርነት እውቅና አልሰጥችም እንዴት ቻይና በየትኛውም መንገድ ችን ሀገር ለማስገባት ፕሮስፔክት የላትም ምን እንደማየ ከአሜሪካ ንጻ ስንት አመት ትጠብቃል ሁን በሰላማዊ መንገድ ብላ ብትል ስንት አመት ቻይና የምትጠብቀው በጦርነት ብትል ደግሞ ጦርነቱ የኔ ነው ብላ ኦሬዲ አሜሪካ የራሷ ዝግጅቶች አለ እና እዚህ ዩክሬን ላይ የሚደረገው ጦርነት ራሽያ የከፈተችው ጦርነት የቻይናም ጦርነት ነው አየ በተጨባጭ በዩክሬኑ ጦርነት ላይ አውሮፓውያን አልተሰባበሩም ባልልህ አልተላላጡ ማለት አሁን የኛም ፕሮግራም የሚከታተል ማንኛውም ተራ ተራ አውሮፓ ውስጥ የሚኖረዋ አንድ ኢትዮጵያ ትንሽ ኦብዘርቭ ለማድረግ ኑሮን ለማስተዋል ይቻለ ብጠይቀው ያውቀዋል አሁን አውሮፓ ራሷ እየተጠረቀቀች ያቸርነት ያ የለጋስነት ስሜቷ እየጠፋ እየጠፋ እየመጣ ነው ስደተኞችን ማራውጥም የዚህ አካል ነው እንግሊዛ ሁን ነው እየፈጸመች ያለችው ከ50 ሺ ያላነሱ ምስኪን ስደተኞችን ከአፍሪካ የሄዱትን እያጋዘች ሩዋንዳ የምትደፋበትን እንትን አሶስና ጨርሳ እየወስደች እየደፋች ነው ያለችው እና የሩዋንዳ መንግስትን የአፍሪካ ህብረት አይጠይቀውም የሽያጭ ነው ወስዶ ነው የሚደፋቸው ማንም ስለነሱ ሁሉ እና የሚያቄለም ሰውየው እንዲበማድረግ ይታወቃል ከዚህ ቀደምም ከእስራኤል ጋር አድርጓል ገብተዋል ይሄ ትክክል ነው ይላል ምክንያቱም ስደተኞች መከረኞች ናቸው ስደተኞች ወንዝ አቋርጠው በረሃ አቋርጠው ቋርጠው ውቅያኖስ አቋርጠው የሚሄዱ ናቸው ጓደኞቻቸው ወንድሞቻቸው የሚያልፉ አዎ የሚያልፉ የሞቱባቸው ናቸው አያ ቦታ ላይ ከደረሱ በኋላ በመከራ ላይ መከራ ያን ሁሉ አልፈው አንዳንዶቹ ጀርባቸው ላይ ያለው ለምጥ ይገርማል አንዳንዶቹ ኩላሊታቸው እየተሰረቀ ማለት ነው የሰውን ልጅ የሚያክል ነገር ጫፍ የሆነ ነገር ላይ አስተኝ ተኩላሊት ጉበታቸው ነው እንትን የሚሏቸው አሉ ራሱ የስደተኞች ችግራቸውን ለመፍታት ስትራተጂ ነድፈው ሌላ ነገር ያድርጉ ኦሬዲ እንዴት እነሱ ሀገር የደረሱትን ሰዎች እያወጡ ይበትናሉ ይሄ በማንኛውም የሁማኒቲ ስታንዳርድ ተደማጭነት ሊያገኘ አይገባም የትኛው እንግሊዝ ፍርድ ቤት ነው እውነት የትኞቹ ጥቁር የለበሱ ዳኞች ናቸው ይህን ፍርድ ሊሰጡ የሚችሉት የፍርድ ካባ የለበሱ ናቸው እንዲህ አይነት ሊሰጡ የሚችሉት ይሄ ከብዙ ነገሮች መወጠር ገብቷል እኛ ደስ ሲለን سنበላና سنጠጣ ያለን ያለን ቸርነትና ያለን ምድር ይባላል መልካም እንትን አንድ አይደለም ከውስጥ ስሜታችን እና ይሄ የአውሮፓን ጭንቀት ነው የሚያሳየኝ እና በነገራችን ላይ በጣም የዘገነነኝ የምከታተለው ነገር ነው ይሄ እንግሊዝ 50 ሺህ ያላነሱ ስደተኞች በመከራ ከሞት ተርፎ የገቡ ማለት ነው አምስት ስንት ዓመት የቆየ ቆዩትን ሁሉ ማለት ነው እያያዘች ሩዋንዳ ውስጥ ልደፋቸው ነው ሩዋንዳ ውስጥ ደግሞ ምንም የሚጠብቃቸው ነገር የለም ኤርፖርት ላይ ካርፈዋል ማንም ዞሮ እንደገና እዚ የፈረደበት የአፍሪካ አካባቢ በየንትኑ ምናምን ምት የአፍሪካ ህይወት መቸው ከባድ ነው ስለዚህ አሁን አውሮፓ ላይ የምታየው የኑሮ ውድነት የዜጎች እንትን ይህ ሁሉ የመጣ? በዩክሬን ጦርነት የተነሳ ነው ከፍተኛ የኢኮኖሚ መስዋዕትነት እየከፈሉ ነው ያሉት ከፍተኛ የሆነ ኢኮኖሚ መስዋዕትነት እየከፈሉ ነው ያሉት አለ ምን ለምሳሌ ኔቶ እንደ አቋም የያዘው ሩሲያን አንገት ማስደፋት ነው ከተሳካለት ደግሞ ሩሲያን ትንሽ ሀገር ማድረግ ነው የኔቶን ህልውና ለማቁ የኔቶ ሩሲያን እዛው ሀገሯ ላይ በዩክሬን ማሸነፍ ደግሞ የሚቀጥለው እጣፋን የሚሆነው የማነው የቻይና ነው አሁን ቻይና አሁን ባለው ተጨባጭ ሁኔታ የሚያቆማት ሀይል የለም በኢኮኖሚው እየገሰገሰች ነው ያለችው አሜሪካ ወይም ኔቶ የምትለው አካል ደግሞ ከአሁን ቀደም በነበረው ባህልትን ላይ ራሽያን ሲሰብር የሰበረበት ምክንያት ምንድን ነው ብቸኛ አምባገነን ዲሞክራቲክ ነው የሚሉት እነሱ ብቸኛ ዲሞክራቲክ ሀገር ሉዓላዊት ሀገር አሜሪካ ናት ብሎ የማወጅ ፍላጎት ነው ያላቸው ይሄ ይበልጥ አያስተሳስራቸውም ወይ ሩሲያንና ቻይና የማስተሳሰር ብቻ ሳይሆን ማስተሳሰር የሁለት ሀገሮች ፈንደመንታለች ራሽያ ሁለ ቻይና ብዙዎቹ በተለያየ መንገድ ሊያቀርቡት ይሞክራሉ ይሄ ለመረዳት ቻይና ምንድነው የምትፈልገው ነው ምንም ተባለ ምን ቻይና መጨረሻ ላይ ራሱ እኮ ብዙ መብላት ፉድ ፖይዝን ነው የሚሆንበት የቻይና እድገት ተገቢ ቦታ ያስፈልገዋል ተገቢ መንሰራፋት ያስፈልገዋል እንደዚህ ተጠርንቃ የራሷ የሆነ ግዛት። ለመያዝ ለመያዝ እርግጠኛ መሆን በማትችልበት ሁኔታ የኢንዶ ፓሲፊክ ወይም ዛ የሷ ክልል የሚገባት እዛ ክልል ላይ የሚገባት እኔ በላይ እንደጠበቃ ለመያዝ መንገዱ ግልጽ አይደለም ቻይና ማነው ራሽያን ባትይዝ ራሽያ በመሰረታዊ ደረጃ ታስፈለጋ ታለ ቻይና ብዙዎቹ የሚያዩት ለአሜሪካ ወታደራዊ ስጋት ራሽያ ናት የከፋ ነገር ከመጣ አሜሪካን የምትባል ሀገርን ዶጋመድ አድርገ አብራ ለመሞት የምችል ራሽያ ናት ግብተዋል እነ ቻይና የተወሰነ የኒክሌር መሳሪያ እንዳላቸው ይታወቃል ግብተዋል አሜሪካ ኦቨርዌል ምታደርጋ ትችላለች ቻይና አስራ አስራ አንድ ከተሞች ልታጣ ትችላለች በኒክሌር የመጨረሻ ፍልሚያ ቢመጣ የመጨረሻ ጉዳይ ከሆነ ጉዳይ የመኖር ከሆነ የተወሰኑ ከተሞ ሊታጣት ይችላል ራሺያ እንትናን ግን በኒኩሌር በረዶ ዶጋመ ሊታርጋ ይችላል ቻይና እንደ ቻይና እዛ ድረስ ከተፈለገ ማለት ነው ይሄን ማድረግ የማችለው ራሺያ ጋር አሜሪካ ከራሺያ ጋር ተዋክታ አትርፍም ስለዚህ ራሺያ ኢኮኖሚካሊ ልንቋት ቢፈልጉም ሚሊተሪ ግን ሌላ ስለዚህ አሁን የቻይናን ኢኮኖሚ ሀያልነት ከራሲያ ወታደራዊ ሀያልነት ጋር ስታዋደው ምንድን ነው ብቸኛ ይሆናል ማለት ይሄን አሁን ትልቁ ጥያቄ ሐሙስ ነገ ወደ ቻይና የሚሄዱት ሰውዬ ቪላዲሚር ፑቲን ሚሩት አለም ድሮ ስርዓት ዲሞክራሲያዊ ስርዓት የምዕራቡ አለም አለ እነሱ ኦቶክራት ነው የሚሏቸው እነዚህ አምባገነኖች የሚሏቸው እግዲህ አምባገነን የሚለውን ነገር ምን አገባሽ ነው ሀገሮች በራሳቸው መንገድ ይትራሉ በራሳቸው መንገድ መሪዎቻቸውን ይምረጡ በራሳቸው ትራዲሽን ምን አገባሽ ነነስ ጥያቄ ስለዚህ ቻይናውያን ኮሚኒስቶች ናቸው ኮሚኒስት ፓርቲ ነው መሪዎቹ የሚመርጠው ዋስፍሮ ገባ አሁን ቻይና ጥያቄ ምታምንድ ገባ ታይና ለምናል ከዛሬ ምታድረው እሷን ማብረታ አለም አጥቀማ ነው የምትኖረው ሶ ምድር ወጥዩ ምንድን ችግርሽ ነው አባባል ለገባ ስለዚህ አሁን እንደማን ነው እንዲዟል እነሱ ዛጋ ራሻ ዚጋ ቻይና ዛ ኢራን አለ መካከለኛው ምስራቅ ውስጥ ሰሜን ኮሪያ ዚጋ አለ አሁን እነዚህ በሚሉ ኃይል ያለ አሁን ሰሜን ኮሪያ ለከለ ደግሞ ሰሜን ኮሪያ ብሎ አገር ትትችላል ነገር ግን የወጣፋፋት ጉዳይ ከሆነ መጨረሻ ላይ ከማንም የሚቻል አቅም ያዘች ሀገር ነች አሁን ምንድነ ሰሜን ኮሪያ የኮሪያ የዩክሬን ጦርነት በከፈተላት ወይም ደግሞ ትክክለኛውን ጊዜው ራሳቸው ፕሬዚደንት ጆ ባይደን እንዳሉት የህልውና ጦርነት ኤግዚስቴንሽል እንትን ያሉት ወይ እኛ ወይ እነሱ የምንባባልበት አብረን በዚህ መንገድ የማንቀጥልበት ነው ያለ ይሄ ባለብዙ ዋልታ የሚባለውን ነገር አሜሪካ ከሞት ባሻገር ያለ አርጋ ነው የምታየው በቃ ይሄ መደረግ ያመደረጋለበት ከዚህ ፍልም በኋላ ባሻገር እንደ ወትሮ እንደ በፊቱ እንደ ጥንቱ በበለጠ ሁኔታ በአሜሪካ መሪነት የሚንሰራፋ የበለጠ የምዕራብውያን እንት ኖራል የአሜሪካ እና ይህን ደግሞ አድርጓል ሆነ ስቲል አሁን ጊዜው እያለኝ ስቲል አቅሙ እያለኝ የአሜሪካ አቅም በራሷ ብቻ የሚወሰን አይደለም ሸሪኮቿ በዚህ በኔቶ ውስጥ ያሉ ሸሪኮቿ ትልልቅ የዓለም ኢኮኖሚ ኢንትሮች ናቸው እንደዚህ ደግሞ በተጓዳኝ የምታደርጋቸው መስተሳስሮች አሉ እንደዚህ ሁኔታዎች አሉ ስለዚህ ራሽያ ለቻይና በጣም ቁልፍ ነው ስለዚህ አሁን ቪላዲሚር ፑቲን የሚሄዱት እዛ ለምንድ ነው ነው ጥያቄ አሁንም የዩክሬን ጦርነትን አሁን በጀመርኩት ሁኔታ እንዳሸንፍ ደግሞ ምን ልንደራረግ እንችላለን የሚለው ሊወያዩ ነው የሚሄዱት እስካሁን ድረስ በሚታይ መልኩ የጦር መሳሪያ አልሰጠችም አሁን ጦርነቱ ያሉ ምንድ አሜሪካ ማቀብ እናደርግብሻለን የሚሏት ለጦርነትም ለሰላም መዋል የሚችሉ የተለያዩ ብሎና ብሎኖች እኛ ማናቃቸውን እንዲንድላቸው ማንችላቸውን የተለያዩ ግብአቶች ቁልፍ የሆኑ ለምንድነው ለሚሳይል ቴክኖሎጂ ለነዚህ ሊውሉ የሚችሉ እቃዎችን ትሸጫለች ነው ኩባንያዎች ማለት ያ የሚሸጠው ዕቃ አዎ ለሰላማዊ ተግባር የሚሉ ነው ግን ለጦር መሳሪያ መዋል የሚችል ነው በዚህ መንገድ አድርጋ ራሽያን የተደረጉት ማዕቀቦች በሙሉ በዋነኛነት ምንድን ነው የራሽያን የጦር ቴክኖሎጂ ለማኮላሸት ነው የሚያስፈልጉትን ቁልፍ የቴክኖሎጂ ግብአቶች ከአንዱ ሀገር ክፍል ያያል የምትወስደው እሱን በማሳጣት ለምሳሌ በምን ምሳሌ ማስለቻል ለምሳሌ እንደው ቃታ የምትደረገው ነገር ከሌላ ሀገር ነው የምትመጣው አልበል ካላሽኮፍ ሰፍተ ቃታ ከሌለው መተኮሳችን አሁን ቃታ የሚሸጠው ላይ ማቀብ ጥልል ቃታ እንዳታገኝ አድርገል አይዲያ ስለዚ ሁን እንደዚህ እኛ በማቀብ የፈጠርነውን ነገር አንቺ ይሄ ቃታ ደግሞ ለመብራት ማብሪያነት ያገለግላል ለመብራት ማብሪያነት እያል ትሸጫለሽ ቻይናን ግን ጨዋታ ለመብራት ማብሪያነት አይደለም ይህ ችግር የለባትም ሁን ራሽያ ያችን ውስዳ ወስዳ ለሜንትና ምላጭ መሳቢያ ነው የምታደርገው አይነት ክስ ነው አሜሪካ ቻይና ላይ ያቀረበቸዋል ይሄን ማታቆሚ ከሆነ እዛው ነው ያሉት በርካታ የሚደርስ ማዕቀብ እንጥልብሻለን ብሏታል ቻይናን ማለት ነው የሚገርመ ነገር አሁን ይህን ዜና እያወራል ቪላዲሚር ፑቲን አውሮፕላን ሳይሳፈሩ ጆ ባይደን ከወዲሁ እርምጃዎች ወስዷል። በቻይና የኤሌክትሪክ መኪናዎች ላይ የመቶ ፐርሰንት ታሪፍ ጭነዋል ይሄ ማለት አሜሪካ ውስጥ የቻይና የኤሌክትሪክ በአሁኑ ሰዓት ቁጥር አንድ ሷ ነን ወደ ሰላሳ ስምንት ምናምን ሚሊዮን ነው የምትሸጠው በአመት አሁን ባለ ሁኔታ ሁሉንም የምትሰራው ሷ እና የተወሰነው ከራሱ ቢተርፋቶ ወደ 1 ሚሊዮን ና ወደ ውጭ ነው ሸጠ ስለዚ አሁን አሜሪካ ገቢያ ውስጥ እነዚህ መኪናዎች ሊገቧችሉ ከገቡ ገ በጣም ይወደዳሉ አድቫንስድ ባትሪዎች ባትሪ እንግዲ ሲባል ይታቋል በአሁኑ ጊዜ የተለያየ ነው ሶላር ሴልስ ባትሪዎች ናቸው ስቲል አሉሚኒየም የህክምና መሳሪያዎች እነዚህ ላይ የኤሌክትሪክ መኪናዎች ላይ መቶ ፐርሰንት ሌሎች ላይ ይሄ ደግሞ ምንድነው ሴሚኮንዳክተርስ ላይ ሀምሳ ፐርሰንት የደረሰ ማዕቀቦች ምንድነው ታሪፍ ጥናባቸዋለ እንግዲህ ታሪፍ ማለት ቀረጥ በለው ቀረጥ ነው ያንን እርምጃ ወስዳለች ይሄ ማለት ከባድ ነው በኢኮኖሚ ትርጉሙ እና ቻይናን ኢሚዲት ነው ውሳኔ ሰጠችው? የቻይናው መሪ አሁን አውሮፓ ጉብኝት አገሄደ ነበር ማነው ፈረንሳይ ሰርቢያ ና ምንድነው ሃንጋሪ ዋንኛው እነዚህ ነገሮች ይችላሉት እርዱኝ አሜሪካ የምትፈልገው እኛን ቅድም እንዳልኩ ለመጠርቀቅ ነው ቅድም እንዳልኩ በድሮ ልብሳችን እንድንኖር ነው ገብተዋል በዚህ ነው እንደምትፈልገው ይሄ ነገር ደግሞ ወደ ንግድ ጦርነት ነው ይዞሉ ገባሉ እና እርዱን የሚል ነው የመከፋፈል እርምጃም ነው ልትሎ ይችላለ በነገራችን ላይ ሰርቢያና ሃንጋሪ ላይ የተደረገላቸው አቀባበል የሚገርም ነው የሚገርም ነው ቻይና ምን ያህል ሌላ ሀይል መሆ ፈረንሳይ ላይ ያመጣልጣል ያለ አካባቢ ስለዚህ ይሄን የመጡት ገና ወደ ሀገራቸው ገቡት ማናቸው ሺጂፒ አሁን ይህንን አሜሪካ ጥላለች ወደ ውስጥ ስገባ አብሮ የወጣ መረጃ ምን ይላል መሰለ በቻይናና በአሜሪካ መካከል ያለው ነገር እኛ እንደምናስበው ቀላል አይደለም መሰረት ያየህልና ጉዳይ ነው የምትለው ለዚህ ነው አሜሪካ በሁለቱ ሀገሮች መካከል ላለፉት አስርት አመታት በላይ አንድ ነገር በ ዓመታት በላይ የንግድ ሚዛ ናቸው የተዛባ ነው በአሜሪካ ኪሳራ በቻይና አትራፊነት የሚካሄድ ነው ይላል ምሳሌ ብሎ ያለፈውን አመት በሁለቱ ሀገሮች መካከል የተደረጉ የንግድ ልውውጥ ሲያስቀምጥ ምን ይላል አሜሪካ ከቻይና በ2023 ወደ ውስጥ ያስገባችው ምርት የ427 ቢሊዮን ዶላሩ በጣም በነገራችን ላይ ትልቁም ለዚ ኮ ነው ለቻይና የአሜሪካ ገበያ ቁልፍ ነው ገብተዋል የአሜሪካ ተጽዕኖ ወታደራዊ ብቻ አይደለም ስለዚህ ነው ማቀም የማድረግ ሀይሏ የሚመነጫው እንዲህ አይነት ትልቅ ገበያነቷም ነው የአሜሪካ ሶሳይቲ ኮንስመር ነው አንደኛ ደረጃ ኢኮኖሚ ነው ያለው ስለዚህ እግሩን ስበህ ልትናገደው የምትፈልገው ሀይል ነው ገዢ ነው ስለዚህ ምንድነው የቻይኖች የሀብት ምንጭ ነው ለምሳሌ አሁን ሁለቱ ሀገሮች ራሽያ እና ቻይና እንትላቸው እያደገ እያደገ መጥቶ ሁለት 4 ቢሊዮን ዶላር ደርሷል

ወቃም ትንሽ ከግማሽ በታች ነው ይሄ ትሬድ ዲፊሲት ነው ኦልሞስት በመቶ የንግድ ኪሳራ ማለት ነው ለምሳሌ ይሄንን ስናየው በጣም ከፍተኛ የሆነ ለውጥ ነው ያለውና ኢኮኖሚካሊ ቻይና በጣም በከፍተኛ ሁኔታ ትጠቀማለች ማለት ይችላል ምክንያቱም ሀብት ገንዘብ ወደ ሀገሯ በማስገባት ረገድ ስንወስደው ማለት ነው እንደዚህ አይነት ማዕቀቦች ዊን ዊን አይደሉም ወይ አሁን ለምሳሌ መኪና ስትወስደው በጣም ሌጀሪ የሆነ ሲመጣ ቅንጦት ነው የሚሆነው ግን ያው ቤዚክ ነው መኪና አሁን ባለው ተጨባጭ ሁኔታ ስንወስደው ማለት ነው እና አሁን አሜሪካ እንግዲህ ከታች ከትንንሽ ከጫማ ቻይና ከታች ከትንንሽ ከጫማ ምርቶች ወይም ከዛም ባነሱ ምርቶች አንስታ ነው እስከ ከፍተኛው ድረስ የምትሸጠው ለአሜሪካ ማለት ነው አሁን በሩሲያና በየኩሬን ጦርነት እንኳን ያየነው ነገር ምንድን ነው አውሮፓ ከፍተኛ የሆነ የጋዝ ጥረት ከፍተኛ የሆነ የምግብ ዘይት ጥረት የምግብ ነገሮች ጥረት በጣም በከፍተኛ ሁኔታ ነው ያሉት ምክንያቱም ሩሲያ ማዕቀብ ስለታጣለባት መሸጥ ስላልቻለች ነገ ቻይና ለአሜሪካ የማትሰጥ ቢሆን አሜሪካስ ችግር ውስጥ አትወድቅም ይ ሰፊ ኢትዮፒክ ሶፊ እያነው መመለሳልችን በዚህ መንገድ ግን አደለም ሁ ለምሳሌ ለምንድነ ይሄን ማቀም ታደረገው አሜሪካ ሪፍ ማቀባርታሪፍ ለምንድን አሁን አንዱ ትግሉ ቅድም እንደነገርኩ እስካሁን ድረስ ዋልታው ምዕራብ ነበር አሁን ወደ ምስራቅ ማጋደል አለ እዚህ ጋር ነው ጦርነታቸው ያለው ስለዚህ አሁን ፕሬዚደንት ጆርጅ ማናቸው ጆ ባይደን ይህን ሲያሳውቁ ምንድን ያሉት አሁን ይሄን የንግድ በሁለቱ መካከል ያለው የንግድ ሚዛመዛ የምን ምክንያት ነው ያደረጉት የቻይና የአታላይነት ውጤት ነው ገብቷል? ወይም የቻይና ኩባንያዎች መላቅ አይደለም ወይም የቻይናው ሰራተኛ ከአሜሪካው ሰራተኛ መላቅ አይደለም በስራ ጉዳይ ሲመጣ በጥራት ጉዳይ ሲመጣማ እኛ አሜሪካኖች አንደኛ የዚህ አይነት የንግድ መዛባት ምክንያቱ ኮሚኒስታዊ መንግስት ስለሆነ ያኛው የእሱን ኩባንያዎች ይደጉማል ሎቷል ኩባንያዎቹን ስለሚደጉማቸው በነፃው ገበያ ላይ ከእነሱ ጋር ፌር የሆነ ውድድር ማድረግ አይችልም የእኛ ኩባንያ ራሱን ይቻለ ኩባንያ ነው አምርቶ ጠርትራርጎ ምናም ብሎ ከገበያው ጋር ሄዶ ማትረፍ መቻል አለበት ማትረፍ ካቻለ ይከስራል የኛ ያ ግን ኢኮኖሚው በኮሚኒስቶች እጅ በመንግስት እጅ ቁጥጥር ውስጥ የሚጫወጥ ስለሆነ ይደጎማል ስለሚደጎም ዋጋ ሰብሮ ይገባል አባበር ገባ። አንፌር የሆነ ነገር ነው እንትል ውስጥ ያለው ስለዚህ የዚህ አንፌር የሆነ ወይም እሳቸው ቃል በቃል እንዳሉት የፕሬዚደንት ሺን ማታለል አታላይነት ውጤት ነው ስለዚህ እያታለሉን አይኖሩም እንዲያርገን እንቀረቅበዋለን በሚል ይህን ንትል ሰፋ ያለ ዞሮ ዞሮ ምንድን ነው አሁን ቻይና የምራባንን ኢኮኖሚ ገብተዋል በዚህ ደረጃ የምትገዳደር ሀገሮና መምጣቱ አንድ ነገር ቢሆንም ምዕራባዊያን ከጥንስሱ በተለይም ማመልከ የነበራት ምንድን ነው ከኢኮኖሚ እድገት ጋር ከብልጽግና ጋር የሰዎች የግለሰብ የነፃነትና የዲሞክራሲ የሰብዊ መብት ጥያቄ አብሮ ምን ይሆናል ነው አብሮ እያደግ ይሄዳል ነው በዚህ እምነት የዛሬዋን የቻይና የኢኮኖሚ ሞተር በመፍጠር አሜሪካንን የሚያክል የለ አሜሪካኖች እርግጠኛ ነኝ አሁን በቅርብ አንስቶት ካሉ ወይም አሁኑ ሊኖር ይችላል ቻይና እኮ እንደ አፍሪካ ሀገሮች ትምን ይባለው ይሄ አጓን የሚባለው እንደ ሷ ትን ተጠቀሚ ከሆነ ብርጅ ዝቅተኛ በሆነ ቀርጠ ያለ ቀረጠቃ እንድታስገባ ሁሉ ይሄ የአሜሪካ ሰፊ ገበያ ውስጥ የተሰጣት ብርጅ በዋነኛነት እኮ የዛሪዋና ቻይናን እንደዚህ ያደረጋት እኮ የአሜሪካ ኢንቨስትመንት ነው የአሜሪካ ኩባንያዎች እየለቀሉ ቻይና ገቡ ርካሽ የሰው ሀይል ፈልገው ማለት ነው አሁን ቻይናዎቹ ደግሞ ዶንግ የሚባል አንድ ሰው ይስጥ ከዘመናት አንድ ቀን አንድ ሰው ማግኘት አለበት ዶንግ የሚባል ሰውዬ እንዴት እንላለን ዶንግ የሚባል መልአክ የሆነ ስትመጥቶ ይሄ

እነሱ ጋ ጥበብም አለ እኛ ጋስ እኛ ጋ የተፈተነ የስራ ዲሲፕሊን ያለው ህዝብ አለ በዘመናት ቅብብል ውስጥ ገብተዋል ለድገትና ለብልጽግና ዝግጅ የሆነ ህብረተሰብ አለ በራቸው እንከፍታለን ገብተዋል ነጭ ድመት ይገባል የአንድ ጥቁር ድመት ይግባ ገብተዋል እዚህ እዚጋ ግን አይቅ መያዝ አለባቸው እዚህ ውስጥ ኢኮኖሚን ማርገብገብ አለባቸው የቻይና ሰው ስራ ውስጥ መግባት አለበት የቻይና ሰው ስራ ውስጥ መግባት አለበት እየሰራ ይማራል እየተማረ ይፈጥራል እየፈጠረ ትንላል ይሄዳል የቴክኖሎጂ ሽግግር ይመጣል አሉ እንደዚህ አርጎ እንደዚህ ለማ መጸላ ያለበ አንገትን ነፍተ አንድ ሰው ስጠን አትልም ማለት አለጣል ስለዚህ በዚህ መንገድ ትልቁ ኢንቨስትመንት ና ይሄንን የቻይና ኢኮኖሚ ቻይና ዞሮዞሮ ከዜሮ ጀመረች ሀገር ብዙዎቹ እንደውም ብዙ የቴክኖሎጂ እንትኖች ብዙ ለዓለም የምራዊያን ብዙውን ነገር ከቻይና ይወስደዋል ስለዚህ ኢኮኖሚ ተርገበገበ አሁን አሜሪካ የቱ ካልኩሌሽን አይወደቅባል የዛሬዋን ቻይና በመፍጠር እኮ አሜሪካ እኔም ነኝ የፈጠርኩ ለማለት እኮ መብቷ ነው በኢኮኖሚ ቢባል የቱጋነ ፌል ያደረገችው እንዲህ አይነት የኢኮኖሚ ብልጽግና ሲኖር እንዲህ አይነት ብልጽግና ሲመጣ ከዚህ ጋር አብሮ የሚመጡት የግለሰብ የነፃነት ጥያቄ የሰብዊ መብት ጥያቄ መሳሪያ ለመሳ የሚያደርግ ስለሚሆን ቻይኖቹ ከበለጸገ ኢኮኖሚ ጋር ምንድን ነበር የሚባለው የኮሚኒስቶች የእዚህ ኢኮኖሚ ወይም ደግሞ በፖለቲካ አዛዥና አዛዥ ሆነው የሚያደርጉበት እንት ብሎን ኮምፕሊት ይላላል ይላላል ወይም ህዝቡ ይነቅለዋል ገብተዋል ስለዚህም ታላቋ ቻይና በኢኮኖሚ የመጣቸው ቻይና የምዕራቡን አለም ትቀላቀላለች የነበረው ስሌታቸው እዛ ላይ ነው የተሸወዱት አሁን ቻይና ያቸው ቻይና ናት በሪዮት አለም ደረጃ በኢኮኖሚ ግን እንደተባለው እንትን አድርጓል ራሱም ያሁንም የአሁን እኳ የፕሬዚደንት ሺጂንፒንግ ባደረጉ ንግ በአውሮፓ ጉብኝት አውሮፓ ለቻይና ለኢንቨስትመንት ለቴክኖሎጂ ቁልፍ ነው አሁንም ቻይና የአውሮያንን ኢንቨስትመንት ትፈልጋለች የአውሮያንን ቴክኖሎጂ ትፈልጋለች ይሄ እውነት ነው ምንድነው አምቢስ ካልኩሌሽኑ የተባለው የሪዮት ለውጥ እስራኤልትኖች ቪሴጅ ያደረጉት አሜሪካኖች ፋይርባክ አደረገ አሁን በኢኮኖሚ የፈረጠነች እንዲህ የምትተናነቅ ቻይና ከፈጠርክ በኋላ በኢኮኖሚ ደግሞ የሚፈጣረቀ ሀይል በእንትን ይፈጣረቃል በምድ ነው የወታደራዊ አቅም ምንጩ የኢኮኖሚ አቅም ስለዚህ ቻይናን በኢኮኖሚ ደረጃ እንዲናት ስትል ወታደራዊ ደረጃ እንዲናት ማለት አለ በአብራፍ በሁሉም ነገር ስለዚህ በዚህ ደረጃ ስመጣ አሁን ምን አደረጉ ማለት ነው ምዕራብያውን ኦቶክራት የሚሏቸው ኃይሎች መዋድ ጀመሩ ትልቅ ዳቦ ያላት ቻይና የኒክሌር ዘንግ ካለው ሩሲያ ጋር መካከለኛው መስላት ስትመጣ ኢራን ኢራን ያላት ኢኮኖሚ ከሆነ እምቅ ኢኮኖሚ ያላት ክንትሏ ከዛ በላይ ግን በእኔ ድሜ በእኔና በአንተ ድሜ ልክ ቻይና በእኔና በአንተ እድሜ እንደዚህ እንደሆነችው ፋርሶቹ አስገራሚ ክስተት ነው ያመጡት በስከድሜ ሲኤል ሲደባደቡ የነበሩ ሀገሮች ናቸው ኢራንና ኢራቅ ዛሬ ኢራቅ የትናት ማነች ኢራን ናት በታምንም ባታምንም በወታደራዊ ቴክኖሎጂ ወይም ደግሞ በዚህ በሳይንስና ዘርፍ መካከለኛው ምስራቅ ውስጥ ቁጥር አንድ ከእስራኤል ልትጠቀስ የምትችል ሀገር ነች ኢራን አያ አሁን ኢራንን ከዛ ውሰድ ከዚህ ቻይናን ከዚህ ራሽያን ሰሜን ኮሪያን ውሰድ ብዙ የቴክኖሎጂ ችግግር ያደረገችው ለኢራን ሷ ነች የሚባለው አሁን እነዚህ ሲጣምሩ አያ አሁን ማንበርከኪ ቅምታጣለ ቅድም ያነሳው ጥያቄ ምንድን ነው አሜሪካ ማቀበጣለች ቁጥር ቻይና ላይ እንዲባደረገች ቁጥር አትጎዳሙ ይብለኛል ትጎዳለች በደንብ ምትጎዳው የምትጎዳው ስለዚህ አሁን እነሱ ኦቶክራት የሚሏቸው ወይም የምስራቅ የሚሏቸው ኃይሎች ዛሬ መሳሪያ ስለጨበጡ ብቻ አይደለም ትልቅም የኢኮኖሚ ፓወር ያላቸው ናቸው ከወታደራዊና ኢኮኖሚክ ፓወር ደግሞ የሚመለጭ አለም አቀፍ ገጽ የአለምን የዓለምን ጥሪቃ ይፈልጋሉ ከአለም ማህበረሰብ ጋር የራሳቸውን የፖለቲካ ግንኙነት ይፈልጋሉ ዛሬ ከቻይና ጋር አብሮ የማይበላ የማይናገር አፍሪካ አለን የለም ከቻይና ጋር አብሮ የማይበላ የማይናገር ላቲን አሜሪካ አለን እንዴ የለም ሜክሲኮ ጭምር የአሜሪካ አፍንጫ ላይ አለችው ገብተዋል የሁኔታ ነው የተፈጠረው ስለዚህ ምንጊዜም ይሄ በአለም ሁኔታ ላይ ይሄ ባለበት ሁኔታ ቪላዲሚር ፑቲን ድንገት ፍድግ ብለው ቻይና ደርሽ የመጣው ባሉ ቁጥር አቤት ዜና ሆናል ማለት ነው ነገ የ71 ዓመቱ ፕሬዚደንት ቪላዲሚር ፑቲን የአንድ ዓመት ታንዳሻቸው ከሆኑት የቻይናው ሺጂፒንግ ሰ ዓመታቸው ነው ከእሳቸው ጋር ለመወያየት የዱካን ቡድናቸውን መርተው ቻይና ቤድንግ ይገባሉ ይ ከዓለምነ እንስማ ፕሮግራማችን ነው በእርግጥም አለምን በኢኮኖሚ በወታደራዊ ኃይል የማሸነፍ ግብ ግቡ እየተጧጧፈ ነው ቻይና አዲሱ የዓለም መሪ ሆና ትወለዳለች ወይስ አሁን በዩክሬንና ሩሲያ በቻይናና ታይዋን ያለው ፍጥጫ እንዳትወለድ ያደርጋታል ማን ያውቃል ግን ይህ ከዓለምነህ እንስማ ፕሮግራማችን ነው ውድ አድማጭ ተመልካቾቻችን ፕሮግራማችሁንን ከወደዳችሁት ላይክ ሰብስክራይብ ላይክ ሰብስክራይብ ሱፐር ታንክስ ውስጥ በመግባት ልታበረታቱን ትችላላችሁ የዛሬው ፕሮግራማችን ይህን ይመስላል በሌላ ጊዜ በሌላ ፕሮግራም እስከምንገናኝ መልካም ጊዜ በትንሽ ገንዘብ ብዙ ጊዜ መነጋገር የሚያስችለው ድንቅ አፕሊኬሽን መጣለው ሃብን ኮል የኢንተርኔት አገልግሎት ወደሌላቸው ስልኮች ላይም እንደ ልቦ እንዲደውል የሚያስችል ርቀት ሳይበግረው ወዴትም ቦታ ለወዳጅ ለዘመድ የስልክ መደወያ ገንዘብ መሙላት የሚችልበት ድንቅ አፕሊኬሽን ወይም መተግበሪያ ሃብን ኮል በሃብንኮል ኮል ለመጠቀም መጀመሪያ ከጉግል ፕሌይ ስቶር ኮል መተግበሪያን ያወርዳሉ ከዛም መተግበሪያውን ወይም አፕሊኬሽኑን ማለት ነው ይከፍቱና የስልክ ቁጥሮን በመሙላት ሳይናፕ ያደርጉ ለጥቀው እላይ ያለው ሶስት መስመር ወይም ሜኒውን በመጫን ሪቻርድ ባይ ዴቢት ካርድ ወይም ክሬዲት ካርድ የሚለውን በመምረጥ ካሉት የገንዘብ ዝርዝሮች የፈለጉትን በመምረጥ ስልኮን ይሞላሉ ከዛማ መደወል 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 ብቻ በትንሽ ገንዘብ ብዙ ማውራት በዛ ላይ ደግሞ ከሂሳቡ ቀነሰው በየትኛውም ሀገር ለሚኖሩ ለፈለጓቸው ሰዎች ስልካቸውን መሙላት ይችላሉ ሀብን ኮልን ያውርዱ ያውጉ ይጫወቱ ይሳሳቁ ሀብን ኮል አፕሊኬሽን የልብ የሚያደርስ አንጭተርስ ምርትና አገልግሎትን በአዋዜ ላይ ያስተዋውቁ ለጥራች እንታመናለን በስልቅ ቁጥሮቻችን ይደውሉልን አዋዜ አለምነዋሲ ዜና ቤተ ኢስራግ ቤቶ ነው የትናንት ታሪኮ ለዛሬ ማንነቶ የመሠረት ድንጋይ ነው ትናንትን ባይሻገሩ ዛሬ ላይ ቆሙም ነበረ ውድ አድማጭ መልካቾቻችን እስቲ በቤተ ኢሳቅ ጓዳ ተገናኝት እንወያይ ትናንት የተናደዱበትን መፈጠረውን የጠሉበትን ቀን እናስበው ተስፋ ባለመቁረጦ ባደረጉት ተጋድሎና በእግዚአብሔር ቸርነት ያንን ክፉ ጊዜ አልፈው ዛሬ ላይ ሰዎች ሊመሩበት ይችላሉ ብለ ያመኑበት ታሪክ አለ ወደ ኢሳ ጓዳ ብቅ ብለው እንወያይበት ትናንትን በዛሬ መነፅር እንይበት ቤተ ኢሳ ሊያወያዩን የወደዱት የሚያስደስት የሚያሳዘን ገጠመኝ ካሉ ይምጡ እንወያይበታለን